بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful. بسم الله الرحمن الرحيم. الحمد لله الذي رضي لنا الإسلام دينا وجعل صلاح الدنيا والآخرة في اتباع شرعه ونهجه، والصلاة والسلام على المنقذ البشرية ومعلم الناس الخير رسول الرحمة والهدى محمد بن عبد الله نبي الله المختار وسيد الخلق أجمعين، أرسل ليخرج الناس من الظلمات إلى النور، وعلى آله الطيبين الطاهرين وصحابته الأكرمين ومن تبعهم بإحسان إلى يوم الدين. كذي بما كتل لهنن برنامج سبونسر يا درغون ايثيوبيا مسلموت شرداتا نا يلمات ماهبر ايثيوبيان مسلمز ريليف اند ديفلوبمنت اسوسيشن امردا البرنامج سكيت استواز يا درغوتن يسمين غوندر زون اتش اي بي ايدز مكلاكيا مكوتاتريا نا ماستبابر يا صفط بيت يغوندر كتما استرادر اتش اي بي ايدز مكوتاتريا نا ماستبابر يا صفط بيت እንደዚሁም ሼክ አሊ ጎንደር የበጎ አድራጎትና ልማት ማህበርን ከልብ አመሰግናለሁ። ምክንያቱም እስላም እንደ መፍትሄ እንደ HIV አይነት በሽታዎችን ወይም አሁን በተጨባጭ ማህበረሰቡ ላይ ያሉ ችግሮችን እንዴት ነው የሚያያቸው የሚለውን ፕሮግራም አዘጋጅተው እኔም ይሄንን ጥናት እንዳቀርብ ስለፈቀዱልኝ الله سبحانه وتعالى من داتشون يكفلات شو لالو رئيسي HIV AIDS بإسلام إيتا نميلو HIV AIDS بإسلام إيتا من دن نمي مسلو إسلام من ديت نمي آيو HIV AIDS من بچاس آيهون ليلو چن من اگروچ إسلام يمي آي بات منصر آلو آهون يالو دقمو የሰው ልጅ ስልጣኔ ባሁን ሰዓት ያለው የሰው ልጅ አመለካከት ደግሞ የሚያይበት የራሱ እይታ አለው ሁላችንም የምናቀው ስለሚሆን እኔ ሞሮፍ ማተኩረው የት ላይ ነው እስላም እንዴት ነው የሚያየው HIV በዚህ ርዕስ መጀመሪያ HIV ምንድነው የሚል ነጥብ አለ እሱን እና ያለን HIV መቼ የትና ማን ላይ ጀመረ የሚለው ሌላው ርዕስ ነው ሶስተኛው ርዕስ ደግሞ ኢህሳኢያ ሙርሂባ በጣም አስደንጋጭ የሆኑ መረጃዎችን ደግሞ አካፍላችኋለሁ በኤችአይቪ ዙሪያ ስታቲስቲክስ ማለት ነው አራተኛው ነጥብ ደግሞ አስባቡን ራኢሲያ መሰረታዊ የሆኑ ዋና ምክንያቶቹ ምንድናቸው ኤችአይቪን ለማምጣት ወይም ኤችአይቪን ለመስፋፋት ዋና ምክንያት ምንድነው የሚለውንም እናያለን በመጨረሻ አልሁሉል الاسلامي እስላማዊ መፍትሄው ምንድነው እስላም ያቀረበው መፍትሄ ምንድነው ለዚህ ማህበራዊ ነገር ሳይሚለውንም እናያለን HIV ምንድነው ወደሚለው ነጥብ ስንመጣ AIDS ማለት acquired immuno deficiency syndrome ይሉታል በሽታ يعني by the way AIDS በራሱ በሽታ ነው እንዴ በሽታ ነው በሽታ አይደለም የሰው ልጅ የመከላከል ብቃት አዳክሞ ለሌሎች በሽታዎች የሚያጋልጥ ማለት ነው አካላችን ውስጥ ደማችን ውስጥ ነጭ የደም ሴሎች በሽታን ለመከላከል ዋናው ተግባራቸው በሽታ መከላከል እነሱን ነው HIV የሚያጠቃው HIV ማለት ደግሞ ሂማን ኢሚዩኖ ዴፊሺንሲ ቫይረስ ነው ቫይረሱ ደግሞ HIV ተብሎ ይጠራል ምን ማለት ነው የሰው ልጅ የነጭ የደም ሴሎችን በማጥቃት ኖርማል ሰው ወይም ያ ቫይረስ የሌለበት ሰው በቀላሉ ሊቋቋማቸው የሚችላቸውን በሽታዎች መቋቋም አለመቻል ማለት ነው ጉንፋን ሊሆን ይችላል በተለይ ቲቪ ቲዩበርክሎሲስ ሁላችንም ውስጥ ሊኖር ይችላል ግን ተቋቁመ ነው እንኖራለን ያ ቫይረስ ውስጡ በሚኖርበት ጊዜ አንድ ሰው እነኚህ በሽታዎች መውጣት ይጀምራሉ በጣም ከባድ የሆኑ ኤክስፕሌን መደረግ የማይችሉ ህክምና መፍትሄ ሊሰጣቸው የማይችሉ የተለያዩ ቁስሎች የተለያዩ አይነት ነገሮች ሰውነቱ ላይ መውጣት ይጀምራሉ
ሳይንቲስቶቹ በማይክሮስኮፒክ ቪውን በዚህ መልኩ አስቀምጠውታል የቫይረሱን ቫይረሱ ፋይናል ስቴጅ ላይ ሲደርስ ሰዎችን ወደ እንደዚህ አይነት ሁኔታ ያደርሳቸዋል አካላቸውን አመንምኖ ምንም አይነት በሽታን መቋቋም የማይችሉበት ስቴጅ ላይ ያደርሳቸዋል በተጨማሪ ደግሞ ምንም እልባት ሊያገኙ የማይችሉ ካንሰር ነቀርሳ ነገሮችን ሰውነታቸው ላይ በማውጣት እዚህ የምታዩት አይነት ቁስሎች የሆኑ ነገሮችን ሰዎች አካል ላይ በማውጣት መጨረሻ ወደ ህይወት ፍጻሜያቸው ያመራቸዋል ማለት ነው። ኦኬ HIV AIDS መቼ ጀመረ? የት ጀመረ? በማን ላይ ጀመረ? የሚሉት ደግሞ መሰረታዊ ጥያቄዎች ናቸው። ምክንያቱም ችግሮችን ማጥናት ስንፈልግ መጀመሪያ ችግሮቹ እንዴት እንደተፈጠሩ ማወቅ መቻል አለብን። የተገኘው በ1981 እንደ አውሮፓ አቆጣጠር ነው። አሜሪካ ውስጥ ነው የተገኘው። መጀመሪያ ያጠቃው ሆሞሴክሹዋልስ ወይም ግብረሰዶማውያንን ነው መጀመሪያ ያጠቃው። ሶስተኛው ርዕስ ኢህሳኢያ ሙርሂባ በጣም ከባድ የሆኑ ስታቲስቲክስ አለ በኤችአይቪ ዙሪያ ላይ በ2008 ባለፈው አመት ማለት ነው የ2009 ገና አልወጣም ሪሰንትሊ አዲሱ እንግዲህ የቅርብ ጊዜ ዳታ ነው መነግራችሁ WHO በክልል በሀገር ኤችአይቪ አብሯቸው የሚኖሩ ሰዎች ቁጥራቸው ስንት ነው በ2008 ብቻ የተጠቁ ሰዎች ቁጥር ምን ያክል ነው ምን ያክል ሰዎች ደግሞ ሞተዋል የሚለውን ዳታ ያው አሰራጭቷል ሰብ ሳሃራን አፍሪካ ከአፍሪካ ከሳሃራ በታች የሚኖሩ አገሮች ቫይረሱ በውስጣቸው የሚገኝባቸው ሰዎች 22.4 ሚሊየን ሰዎች ናቸው 22,400,000 ሰዎች በ2008 ብቻ በአንድ አመት HIV የተያዙ ሰዎች 1,900,000 ይገመታሉ። ከዚች ዓለም በሞት የተለዩን ደግሞ 1,400,000 ሰዎች ናቸው። ሰብ ሳሃራን አፍሪካ ከጠቅላላ የዓለም HIV በሽተኞች ቁጥር አንጻር 67% ህዝብ የሚኖረው ከአፍሪካ ከሳሃራ በታች ባሉ ሀገሮች ነው። ከሳሃራ በታች ያሉ አገሮች ስንል ከሳሃራ በላይ ማለት ኖርዝ አፍሪካ እና ሚድል ኢስት አካባቢ ያሉ መካከለኛው ምስራቅና ሰሜን አፍሪካ ላይ ያሉ ሰሜን አፍሪካ ስንል ግብጽ ቱኒዚያ ሞሮኮ አልጄሪያ የመሳሰሉት አገሮች ማለት ነው ቫይረሱ በውስጣቸው የሚገኝባቸው ሰዎች 310,000 ሰዎች አሉ አዲስ የተጠቁ በዚህ በ2008 ደግሞ 35,000 ሰዎች ናቸው የሞቱት ደግሞ 20,000 ሰዎች ናቸው በስርጭት በፐርሰንት ስናወጣው ሰብ ሳሃራን አፍሪካ ወይም ከአፍሪካ ከሳሃራ በታች ያሉ አገሮች የስርጭታቸው ሬት 5.2% ሲሆን ከአፍሪካ ኖርዝ አፍሪካና ሚድል ኢስት ያሉ አገሮች 0.2% ነው። ያ ማለት ከአፍሪካ ኖርዝ አፍሪካ ላይ ያለው ስርጭት ከአፍሪካ በታች ካሉት አገሮች አንጻር ሲታይ 26 ጥፍ ያክል ይሆናል። ታች ያለው ስርጭት ላይ ያሉትን 26 ጥፍ ይሆናል። ደቡብና ደቡብ ምስራቅ ኤዥያንስ ነውስ ደግሞ ቫይረሱ በውስጡ የሚኖርባቸው ሰዎች 3.8 ሚሊየን ሰዎች ናቸው። አዲስ የተጠቁት 280,000 ሰዎች ናቸው። በ2008 ብቻ የሞቱት 270,000 ናቸው። ላቲን አሜሪካን ስንወስድ 2 ሚሊዮን ሰዎች ቫይረሱ አለባቸው 170 ሰዎች በ2008 ብቻ ተይዘዋል 77 ሰዎች ደግሞ ሞተዋል። ሰሜን አሜሪካን ስንወስድ 1,400,000 ሰዎች በሰሜን አሜሪካ ውስጥ በኤችአይቪ ጋር ይኖራሉ። አዲስ ኤችአይቪ የያዛቸው ሰዎች ደግሞ 55,000 ናቸው። ጠቅላላ የሞቱት ሰዎች ደግሞ 25,000 ናቸው። ምስራቅ አውሮፓና
መካከለኛው ኤዥያ ላይ ደግሞ 1.5 ሚሊዮን ሰዎች ኤችአይቪ አብሯቸው ደማቸው ውስጥ ይኖራል 110,000 ሰዎች ደግሞ አዲስ የተጠቁ ናቸው 87,000 ሰዎች የሞቱ ናቸው ግሎባል ቶታሉን ስንወስድ በአለም አቀፍ ደረጃ 2008 ላይ ጠቅላላ የኤችአይቪ ፔሸንትስ ጠቅላላ የኤችአይቪ በሽተኞች ኤስቲሜሽን ምን ያክል ነው 33 ሚሊየን 400 ሺ ነው በአለም ላይ ላ ኢላሃ ኢላላህ ከባድ ነው አይደል 33 ሚሊየን 400 ሺ ነው በአዲስ በ2008 ብቻ የተያዙት ሰዎች ደግሞ በአለም 2 ሚሊየን 700 ሺ ሰዎች ናቸው በአጠቃላይ 2008 ላይ በኤችአይቪ ምክንያት የሞቱት ደግሞ 2 ሚሊየን ሰዎች ናቸው በጣም ከባድ ነው አይደል የሰው ልጅ እንግዲህ በዚህ መልኩ ያለቀ ነው የሚገኘው በ2008 ብቻ ኤችአይቪ ያደረሰውን ኪሳራ ስንወስድ ደግሞ 22 ቢሊዮን ዶላር ኪሳራ አስከስቷል ኤችአይቪ በ2007 ለ2008 አስረክቧቸው የሄዱት ደግሞ ኦርፋንስ ወይም አይታሞች ምንድነው ወላጅ አልባ ህፃናት ደግሞ 15 ሚሊየን ናቸው 15 ሚሊየን ህፃናት ወላጅ አልባ ሆነዋል 2007 ካለፈ በኋላ ለ2008 ማለት ነው በጠቅላላ ከ1981 HIV ከተገኘበት ጊዜ ጀምሮ እስከ 2008 ድረስ ጠቅላላ የሞቱት ሰዎች ቁጥር 25 ሚሊየን ነው لا حول ولا قوه الا بالله በጣም ሰፊ حزب ነው ያለቀ ያለ አሜሪካ ብቻ በአመት 250 ሚሊዮን ዶላር ወጪ ታደርጋለች ለHIV ወደ ኢትዮጵያ ስንመጣ የ2008 ሪፖርት በአጠቃላይ ኢትዮጵያ ውስጥ የተያዙ ሰዎች ብዛት 1 ሚሊዮን 37267 ይገመታል አማራ ክልል ብቻ 331718 ነው በፐርሰንት ሲወጣ አፕሮክሲሜትሊ ወደ 32% የኤችአይቪ በሽተኛ የሚገኘው እዚሁ ክልላችን ውስጥ ነው። ይሄ ደግሞ የበለጠ ከባድ አስደንጋጭ ነገር ነው። በአጠቃላይ በየቀኑ በአለም ላይ 14000 ሰዎች ኤችአይቪ ይያዛሉ። 14000 ሰዎች ዴይሊ ኤችአይቪ ይያዛሉ። ከ1990 ጀምሮ እስከ 2008 ግራፉን ብታዩት ከ8 ሚሊዮን ተነስቶ ወደ 33 ሚሊዮን ነው ያደገው። ከ1990 ጀምሮ እስከ 2008 በ18 አመት ውስጥ ወደ 33 ሚሊዮን ነው ያደገው። በመሃሉ ከ1981 ጀምሮ ደግሞ እስከ 1990 ድረስ 25 ሚሊዮን ህዝቦች ወደ ለሞት ተዳርገዋል ማለት ነው። ዋናውና ምክንያቶቹ ምንድናቸው? ኤችአይቪ እንደ እስላም እይታ እኛ እንደ ሙስሊም ኤችአይቪን ስናየው ዋና ምክንያቶችን በሁለት መክፈል ይቻላል። አንደኛው ምክንያት ነዝረቱን ማዲየቱን ለልከውን ወልሐያት ለህይወትና ለዩኒቨርሱ ጠቅላላ ማቴሪያሊስቲክ የሆነ ወይም ቁሳዊ አመለካከት መስፋፋት። ይህ ቁሳዊ አመለካከት ደግሞ በሙስሊም ባልሆኑት ብቻ ሳይሆን በእኛም ውስጥ እቺን ዓለም እዝቹ ዓለም ብቻ የማሰብ ችግር ማለት ነው። አኺራ አላህ ውስጣችን ላይ በደንብ ያለ መስረጽ ችግር አንዱ ችግር ነው። ሁለተኛው ደግሞ ከዚህ ተከትሎ ማለት ነው ለአኺራ ካለን ኢማን የቂን መዳከም ተከትሎ ደግሞ سقوط المبادئ الاخلاقيه في حياه الناس በሰዎች ህይወት ውስጥ የስነ ምግባር መርሆች መውደቅና መጣል ይህ ዋናው ምክንያት ነው። ሁለት ምክንያቶች ተከሸላቸዋል። አንዱ ምክንያት አኺራን አላህን ረስቶ ቁሳዊ የሆነ የዚች ዓለም ፍቅር። ሁለተኛው ምክንያት ደግሞ ያ አኺራ የማይፈራ ትውልድ የስነ ምግባር ህጎችን ማክበር ስለሚሳነው ስነ ምግባር ህጎችን የስነ ምግባር መርሆችን የመጣስ ችግር ነው ለዚህ ሁሉ ነገር ያዳረገን ማለት ነው። ወደ መጀመሪያው ነጥብ سنመጣ ነዝረቱን ማዲየቱን ለልከውን ወልሐያት سنል
እንግዲህ እስልምና ስድስት የኢማን መሰረቶች አሉ። ስድስት የኢማን መሰረቶች አሉ። ጠቅለል ሲደረጉ አልኢማን ቢላህ ወልየውሚል አኺር ሁሉንም ያጠቃልለዋል ይላሉ ዑለማዎች። ምክንያቱም አንድ ሰው በአላህ ካመነ በረሱሎች ማመኑ የግድ ነው ኮንሲኩቲቭሊ። በአላህ ያመነ ሰው አላህ ሰዎችን ፈጥሮ ዝም ብሎ ምድር ላይ እንዳልተዋቸው ያምናል። መልእክተኛ ላከላቸው እነኛ መልእክተኞች ደግሞ መጽሐፋ ሲዞን የላካቸው በኪታቦች ያምናል። በአኺራ ያምናል። በቀዳና በቀደር ያምናል። ሌሎች እምነቶች አንድ ላይ ይመጣሉ ማለት ነው። በአላህና በመጨረሻ ቀን የማያምን ሰው እንዴት ብሎ ስሜቱን መግታት ይችላል? በምን ፕሪንሲፕል ላይ ይኖራል? የአንድ ሙስሊም ትልቁ ፕሪንሲፕሉ ኢማኑ ነው። በአላህ በመጨረሻ ቀን በመልእክተኞች በመጻሕፍቶች በመላእክቶች በቀዳና በቀደር ያለው እምነት ነው። እዚህ ዱንያ ላይ የሚሰራቸውን ስራዎች ከነኛ አንጻር እንዲገመግም የሚያደርገው ማለት ነው። ተግባብተናል አይደል? ስለዚህ ይህ አመለካከት በህብረተሰብ ውስጥ በጣም እንዲሰርጽ ማድረግ፣ አላህ Subhanahu Wa Ta'ala በጣም ማመን የቂን ማድረግ፣ አኺራ አለ፣ ሂሳብ አለብኝ፣ ሲራጥ አለብኝ፣ ጀነት ጀሀነም አለ ብሎ የማመን ከውስጥ የመቀበል ስራ ነው መሰራት ያለበት ማህበረሰብ ውስጥ። ያንን ነው ውስጣችን ማስረጽ ያለብን። ያን የምናደርግ ከሆነ ነው እንግዲህ ከዚህ አይነት መጥፎ ነገሮች መጠበቅ የምንችለው። ዋንኛው ምክንያት ተደርጎ የሚጠቀሰው ግን ሙስሊም ባልሆኑ ወይም ደግሞ እምነት በሌላቸው ቦታዎች፣ አንድ ሰው እኮ ክርስቲያንም ቢሆን ክርስቲያን የሆነ ሰው ከዚች ዓለም ውጪ ሌላ ዓለም አለ የምትጠየቅበት ብሎ ስለሚያምን እኮ እውነተኛ ክርስቲያን ከሆነ ከእንደዚህ አይነት ነገሮች ላይ አይወድቅም። ሙስሊምም ሆኖ ደግሞ በአላህ አምኛለሁ ብሎ ኢማኑ ጠንካራ ካልሆነ ዚና ላይ ይወድቃል፣ ፋህሻ ላይ ይወድቃል። ኮንሲኩዌንሱ ተከትሎ የሚመጣው ይህ HIV ጉዳይ ይሆናል ማለት ነው። አላህ Subhanahu Wa Ta'ala እቺን ምድር ብቻ የሚመለከቱትን ሰዎች ከሃዲዎች ብሎ ነው የሚጠራቸው። ስለ ከሃዲዎች ሲናገር ምን ይላል? ኢንሂየ ኢላ ሐያቱነ ዱንያ አሉ ይላል። እኛ ሌላ ህይወት የለንም እቺው ዱንያ ነች። ነሙቱ ወነህያ እንሞታለን እንቀሰቀሳለን። ወማ ነህኑ ቢመብዑሲን እንሞታለን يعني መጀመሪያ ላይ አልነበርንም። ወነህያ አሁን ኖረናል። ወማ ነህኑ ቢመብዑሲን አላህ ዘንድ ተቀስቅሰንም የምንቀርብ ሰዎች አይደለንም ብለው ያምናሉ ይላል አላህ Subhanahu Wa Ta'ala። ለዚህ ምላሽ ሲሰጥ ግን አላህ አፈሐሲብቱም አንማ ኸለቅናኩም ዐበተን ወአንኩም ኢለይና ላ ቱርጃኡን ፈተዓላ አላሁ አልመሊኩ አልሐቅ። አላህ Subhanahu Wa Ta'ala አፈሐሲብቱም ጠረጠራችሁ እንዴ ጠበቃችሁ እንዴ? አንማ ኸለቅናኩም ዐበተን ለጨዋታ የፈጠርናችሁ መሰላችሁ እንዴ? وأنكم إلينا لا ترجعون أن أنت ودنيا يما تملسوا مسلاتون دي. فتعالى الله الملك الحق أونتنيا يهون ونقوس الله سبحانه وتعالى يزيها ينتع لبالي نقر كمسرات يسأدى جيتانا وكف على جيتانا انديه يمي أدرق جيتانا اللم يالا علاما زنبلو لفترة شوية شلم يظلم ظلمو يتبدلم تبدلو سوچن يقدلم زموت يسرام በሰዎች ንብረትም እንደ ልቡ የኖረም ሁሉም ሞቶ አይቀርም። አላህን የተገዛውም ስነ ምግባርን አክብሮ ሰዎችን አክብሮ የሚኖረው ሁሉም ሞቶ አይቀርም። ይህንን አይነት አሉባልታ ከመስራት አላህ ከፍ ያለ ጌታ ነው ይላል አላህ Subhanahu Wa Ta'ala። سقوط المبادئ الاخلاقيه في حياه الناس በሰዎች ህይወት ውስጥ የስነ ምግባር ህጎች የስነ ምግባር መርሆች መጣስና መውደቅ ዋንኛው ምክንያት اخلاق النبي عليه الصلاه والسلام ጠቅለል አድርገው የተላኩበትን ዓላማ ሲናገሩ انما بعثت لاتمم مكارم الاخلاق እኔ የተላኩት መልካም ስነ ምግባርን ላሟላ ነው ይላሉ ነብያችን عليه الصلاه والسلام። የተላኩበትን ዋና ሚሽን ስቴትመንት ሲገልጹ ረሱል ሰለላሁ ዐለይሂ ወሰለም እኔ የተላኩት መልካም ስነ ምግባርን ለማሟላት ሰዎች ኢማን አለን ብለው ስነ ምግባር ከሌላቸው ዒባዳ ያደረጉ ግን ሰዎችን አዛም ያደርጉ ከሆነ ከስነ ምግባር ውጪ ከሆኑ
عباداتشو لاي شجرا لنا ميلو اسلمنا نبي عليه الصلاة والسلام سلا عندي تسيت تطيقو يا رسول الله تبالو صلى الله عليه وسلم عندي تسيت يوالج تعرف بكثرة صلاتها وصيامها وصدقاتها صلاة بمابزات صوم بمابزات صدقة بمابزات يمتتاوك عندي تسيت اللج نقرقن قربيتوچوان آذات عدرق اللج لقربيتوچوان بتعام شوهنج من ننج جيسيتي وتبرو ستايكو رسول صلى الله عليه وسلم منالو فهي في النار السواء يسات نتشالو رسول عليه الصلاة والسلام ليلا سيت دقمو تتكسة جلاتشو عندي تسيت اللج تنش صلاة نمتسقدو كديتوان صوم رمضان نمتصومو صدقة زكاة نمتاوتاو ليلا متشمرو نقر اللاتم قل لقور بيتو تشوارقمو ملكام دق سيت نج سيبالو فهي في الجنة چي دقمو يجنة نج نعلو رسول عليه الصلاة والسلام سوج صلاة بمابزاتاتشو صوم بمابزاتاتشو صدقة بمابزاتاتشو ايدلم يزا يصلاة يصوم يزكا ويصدقا وطيت بسوات سنامك بارلاي يميامت او لوت سنورنو الله زند تكأباين نتو ملكت يميوانو تكبابتنا لألا سوات كسنامك بار هبقوش كسنامك بار مرهوش براكونا يسنامك بار مرهوش بترمان مدو كتر يمي كستو HIV يمي كستو ليلة بشيطانو مهابراويك اوسنو الله سبحانه وتعالى سورة الروم لاي ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون إلى الله سبحانه وتعالى ظهر الفساد فساد بزا بكنة بزا نكزة بزا بمدر لاي في البر والبحر ببحرم بيبسم سوج بكنة تابزو أخلاقاتشو تبلاشي زنا بزا خمر بزا كل من أجر كسنا مقبار هبقو جهونا بما كسبت أيدي الناس نكزتو يمتاو سوج بقزا جاتشو نويل على الله سبحانه وتعالى ليذيقهم بعض الذي عملوا يسرتن عندان سراوج بعض الذين بتوسلوا سراوجاتشو الله ليك أتعجو فلقو لعلهم يرجعون يملسوا زند إلى الله سبحانه وتعالى ودسوا نملس زند اندي هينة نقروتش نعمد يعني اهون HIV بايمت امن البات ودى الله تملسوا اندي كسلا درقرنو بلو سواينك يامت أن الله كتوال كذابه على يملس ودى الله سبحانه وتعالى لعلهم يرجعون قريه اللو دقم ميونو بما كسبت أيدي الناس سواج بقزة جاتشونو هن النقر يميامتو تلال الله سبحانه وتعالى تلقو فاكتر كسنة مقبار قارتها عايزو قريه يسنة مقبار ودكت كام ملكا كتمنا ميمتاب لنا سواج لسنة مقبار تازاج ميهونوت تقجيل يهونو ميشلوت من سيوانو الله انسفرو آخرا اللبين سيلو كاما اللبين يسيلو نجح حساب اللبي ميزان اللبي يبلو سيامنو كسنة مقبار حقوش لاي نايت تلالف لها درقو يميشل هايمانوت جنرالي مالت اسلمنان چمرو ليلو چم امنتوش باتك على هايمانوت سنة مقبار بمقرات لاي كفتن يامينال بتقام كفتن يامينال اسلمنان لقمو كليلو چم امنتوش يبلت يسنة مقبار حقوشو تبكناتشو ستريكت ناتشو بتقام يما أول أول رمجان أمي وسلو يسنة مقبال هقن يمي التلالف وسويش لاي وانا ومكنيات لـ HIV مصفافات زينانا ونا اسكي سلا زينات النش النانسا سلا زينات النش النانسا الله سبحانه وتعالى سورة النور لاي من إلال قل للمؤمنين لمؤمنوش بلاتشو يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون لمؤمنوش بلاتشو
አይናቸውን ዝቅ ያድርጉ ወይحفظوا فروجهم ብልቶቻቸውን ይጠብቁ ذلك أزكى لهم إلى الناس صدات نو إن الله خبير بما يصنعون الله بمصر تسراه اللو يوستن عواكي يهون جيتانو إلى الله سبحانه وتعالى زينان اسم الكتو الله عز وجل بتأم بزو آيا وچ وردوال بزينا زوريا سورة الإسراء لاي سورة الإسراء لاي ولا تقربوا الزنا إنه كان فاحشة وساء سبيلا زينان اتقربوا اتسروا لله ولا تفعلوا الزنا لله زينان اتفصموا لله ولا تقربوا اتقربوا ودا زينا ليادارس يميچين ماننياون منجد راقوا ولا تقربوا الزنا انه كان فاحشة صيافنا وساء سبيلا منجدنته من كفا الى الله سبحانه وتعالى بتاو يميگرمو نجر سيد قطب رحمة الله عليه في ظلال القرآن يتبالى تفسير لاي يه آياء إلال بهلت قدية وش مكاكل يتتكسوا الله سبحانه وتعالى ولا تقتلوا أولادكم خشية إملاق نحن نرزقهم وإياكم إن قتلهم كان خطأ كبيرا إلال الله سبحانه وتعالى لجوت شاكونا تقدلوا خشية إملاق دهنة فرتاتشو ልጆቻችሁን አትግደሉ እኛ እነርሱንም እናንተንም የምንረዝቀው እኛ ነን መግደላቸው እኮ ትልቅ ወንጀል ነው ብሎ አላህ Subhanahu Wa Ta'ala ولا تقربوا الزنا ዝሙትን አትቅረቡ ራቁ انه كان فاحشة وساء سبيلا يلنا ولا تقتلوا النفس التي حرم الله الا بالحق ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل إنه كان منصورا أسكتلو رقمو زينان أتكربو كالبو هالا كتلو من هالا ولا تقتلوا النفس التي حرم الله إلا بالحق بحق قالوا هنا بستكر السؤال مقدل حرامي هنا النفس اندات قلو بهولت يمقدل مكلكلوش مكاكل زينان تكا سيلال سيد قطب رحمة الله عليه من مالتنو سوشال ديذ نو إلوان محابراوي موت نو زنا مالت عند سو زنا سيفصم بيرسونال رايت አይደለም يجل مبتو አይደለም زنا مفصم اسفام فقدا اسم فقدو نو من شجر الله ايبالم اي يجل مبتو አይደለም ማህበረሰብን የሚገል ከባድ ገዳይ በሽታ ነውና ይላል ተግባብተና በምን መልኩ ነው ማህበረሰብን የሚገለው አንደኛ ቤተሰብን ያናጋል ቤተሰብን ይጥሳል ቤተሰብ አይመሰረትም ሰው ዚናን በቀላሉ ማግኔት ከቻለ ለምን ብሎ ቤተሰብ ይመሰረታል ቤተሰብ እኮ አንዱ የሚመሰረትበት ዋና ምክንያት አንዱ ከመባዛት በተጨማሪ ማለቴ ነው ዋናው ምክንያት አንዱ የሰው ልጅ አላህ የፈጠረበት ተፈጥሯዊ ስሜት አለ ልክ መብላት መጠጣት የግድ እንደሚፈልግ ሁሉ ተቃራኒ ጾታ ጋር ግንኙነት ማድረግ ደግሞ አንዱ የሰው ልጅ መሰረታዊ ፍላጎት ያንን ለማሟላት አላህ Subhanahu Wa Ta'ala አልከለከለው ይሄ ዓለማዊ ነው ተወው ብሎ አኺራ ላይ ብቻ ታገኘዋለህ እዚህ ተወው አላለም አላህ Subhanahu Wa Ta'ala ህጋዊ በሆነ መንገድ ፈጽመው ህጋዊ መንገድ በሆነ መንገድ ከፈጸምከው እንደውም አጅር አለ ወፊ بضع احدكم صدقه ኢላሉ ነብያችን صلى الله عليه وسلم እናንተ አንዳችሁ ከሚስቱ ጋር በሚያደርገው ግንኙነት ሶደቃ ነው ይላሉ ነብያችን صلى الله عليه وسلم አያቲ احدنا شهوته فيكون له فيها اجر فيه اجر اجر ሊኖረው እንዴት ቻለ አንድ ሰው ስሜቱን ስለተወጣ ብለው ሰሃቦቹ ሲጠይቁ رسول عليه الصلاة والسلام ምን አሉ ارايتم لو وضعها في حرام اكان عليه وزر حرام ላይ ቢያስቀምጠው ኑሮ ይሄንን ስሜቱን ወንጀል አይጻፍበትም ነበር እንዴ አላህ ዘንድ አዎ ይጻፍበታል فكذلك اذا وضعها في الحلال كان له اجر حلال ላይ በማድረጉ ደግሞ ያንን ነገር አጅር ያገኛል አለ ረሱል አለይሂ ሰላቱ ወሰለም ይሄንን ህጋዊ የሆነ ኢንስቲትዩት ወይም ቤተሰብ ለመመስረት አንዱ ግፊት ይህ የተፈጠረ ስሜት ነው በሐራም በየቦታው የሚያገኘው ከሆነ
ቤተሰብ ይመሰረታል እንደ የሰው ልጅ በዚህና ምክንያት የሰው ልጅ እየጠፋ ነው ያለው በአሁኑ ሰዓት ቅድም የነገርኳችሁን ዳታዎች አይታችኋል HIV የሰው ልጅ እየጨረሰበት ያለው 96% እና ከዛ በላይ HIV የሚተላለፈው ደም በነካ መርፌ አይደለም ወይም HIV የያዘው ሰው በመካደም ወይም እሱን በማስተማም የሚመጣ ችግር አይደለም በዝሙት ነው 96% በላይ እየተላለፈ ያለው ዚ ነው HIV ሶሻል ዲግኖስ እንል ማህበራዊ ግድያ ነው ዚና ቅድም እስቲምባጥ ያደረገው علماء عالم ولا تقتلوا ولا تقتلوا بلو محل ላይ ولا تقربوا الزنا سين زنا የሚፈጽም ሰው ሲያቁ ምንድነው የዚህ ቁርአን ሲያቅ አመጣጡ ምንድነው ተስስራቸው ግድያና ዚና ምንድነው ተስስራቸው ሲል ቅድም እንዳልኳችሁ አንድ ሰው ዚና በሚፈጽምበት ጊዜ ዚና በማህበረሰብ ውስጥ በሚንሰራፋበት ጊዜ ማህበረሰቡ ወደ ሞት ያመራ ይሄዳል የሚሞተው በሁለት አይነት መንገድ ነው አንደኛ አካላዊ ሞት ይሞታል ልክ እንደ HIV አይነት በሽታ ይዘውና ይሞታል ሁለተኛው ደግሞ አኽላቅ የሚባሉ የአኽላቅ መባዲእ መርሆችና principles ሙሉ በሙሉ ይገደላሉ ይሞታሉ አኽላቅ ይታረዳል ተግባብተናል ዚና በመፈጸሙ ምክንያት እነኚህ ለዚህ ነው እስልምና capital punishment ሐድን ያቆመው ዚና የሰራ ሰው ሚስት ከሌለው አዛኒየቱ ወዛሪ ፈጅሊዱ كل واحد منهما 100 جلد መቶ ይገረፋሉ አረ ይፈቅደው ነው ፈቅዳ ነው ተብላ አትተውም ገፍታችኋል በመፈቃቀድ ላይ የተመሰረተም ቢሆን እነሱ በማህበራዊ በሆነው የስነ ምግባር ህግ ላይ መፍቀድና መሻር አይችሉም ግለሰቦች አይችሉም እዚህ ጋር አንድ የግል መብትና የማህበረሰብ መብትን የሚለውን እስኪ እዩት ምናልባት እዚህ የሶሺዮሎጂ ተማሪዎችም ሳትኖሩ አትቀሩ ሁሉም ነገር መብት ነው እንዴ ሁሉም ነገር መብቴ ነው ሁሉም ነገር የማድረግ ማጨስ መብት ነው እንዴ የግል መብት ነው እንዴት ትላላችሁ እዚህ ላይ ሲጋራ ማጨስ መብት ነው በማህበረሰብ ላይ የሚያደርሰው ቀውስ የለም ሲጋራ አየር ንብረት ላይ የሚያደርሰው ቀውስ የለም ብክለት አያመጣ አየር ንብረቱ የሰውየው ብቻ ነው እንዴ የግላችን ነው አይደለም እንዴ ማህበራዊ የግል መብቶች ገደብ አላቸው ታግባብተና የሌሎችን መብት እስካልነኩ ድረስ ነው የግል መብቶች የሚጠበቁት እንጂ የማህበረሰቡን መብት የሚነኩ ከሆነ የማህበረሰቡን የስነ ምግባር ህጎች የሚተላለፉ ከሆነ እነኛ ነገሮች ይገደባሉ የግል መብት አይደሉም እነዛ ታግባብተና ነብዩ አለይሂ ሰላቱ ወሰለም በዛር በዘገቡት ሐዲስ ደግሞ አንድ ትንቢት ይናገራሉ ረሱል አለይሂ ሰላቱ ወሰለም ትንቢት ነክኖ ግን አሁን ሐቂቃ አሁን እየሆነ ያለው ነገር እንዲህ ብለው አስቀምጠውታል ማ ነቀደ ቀውሙ ልዓህድ الا كان القتل بينهم ሰዎች ቃላቸውን አፈርሱም አህዳቸውን አይጥሱም በመካከላቸው ግድያ ቢሰፍን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ቢገዳደሉ እንጂ ولا ظهرت الفاحشه صياف تكبار عين سرافان باند هاجرست في قوم قط الا سلط الله عليهم الموت موتن الله بيشومباچو انجي الله يسلطباچو الموتن يلالو رسول عليه الصلاه والسلام فحشاء يميا بزا ما حبرسب كونه تلالا في بشتا يمطانا ارمت يادرغوال يلالو رسول الله عليه الصلاه والسلام موتن الله يسلطباچو ابن ماجه يزغبوت حديث دغمو بقطتا HIV ን የሚያመላክት ቀጥተኛ ትርጉም ያለው ሐዲስም ነቢያችን አለይሂ ሰላቱ ሰላም ከሳቸው ተይዟል ምን የሚል لم تظهر الفاحشة እኔ ጋናች لم تظهر الفاحشة في قوم قط በህዝቦች ውስጥ فاحشة صياف تكبر ينسرفم حتى يعلنوا بها حتى يعلنوا بها
በአደባባይ እስኪፈጽሙት ድረስ ይላሉ ረሱል አለይሂ ሰላቱ ሰላም ፈህሻውን በአደባባይ መፈጸም ሲጀምሩ ኢላ ፈሻ فيهم الطاعون ተላላፊ የሆነ በሽታ ወረርሽኝ በውስጣቸው ይገባል ይሰራጭባቸዋል ይላሉ ረሱል አለይሂ ሰላቱ ሰላም والاوجاع ህመሞች በሽታዎች ይበዛሉ التي لم تكن مضت في اسلافهم الذين مضوا ከነሱ በፊት ባሉት ህዝቦች ታይተው የማይታወቁ አይነት በሽታዎች አላህ ይለቅባቸዋል አለ ረሱል አለይሂ ሰላቱ ሰላም እኔ እዚህ ጋር ሁለት ነጥቦችን ነው ማተኮር የምፈልገው አንደኛው حتى يعلنوا بها በግልጽ እስከሚያወጡት ድረስ እስከሚፎካከሩበት ድረስ አውሮፓ ውስጥ እኮ والله سبحان الله በጣም የሚገርሙ ነገሮች እኮ ነው የሚሰሙት እንዲህ አይነት ስቴጆች አሉ ይባላል እንዲህ አይነት መድረኮች ህዝብ ትኬት ከፍሎ ይገባል ምን ለማየት ዚና ሲፈጸም ለማየት لا حول ولا قوه الا بالله حتى يعلنوا بها በግልጽ እስከሚያወጡት ድረስ ማለት ነው ፖርኖግራፊ ታቃላችሁ ከስነ ምግባር ውጭ ሆኑ እርቃን ሴቶችን በቪዲዮና በፊልም መሸጥ ይህ በአለማችን አንድ ኢንዱስትሪ ተብሎ ይቆጠራል እንደ ኢንዱስትሪ ይቆጠራል ታውቃላችሁ ቱሪዝም ኢንዱስትሪ ፕላስቲክ ኢንዱስትሪ ኮካኮላ ኢንዱስትሪ እንደሚባለው እንደ አንድ ኢንዱስትሪ ነው የሚቆጠረው እኔ ኢንተርኔት ላይ ሰርች ሳደርግ ፖርኖግራፊ ኢንዱስትሪ ብሎ ነው ያመጣኔ ዳታዎችን ፈልጌ ምን ያክል ስርጭት እንዳለው ዓለም ላይ ለማጥናት ፖርኖግራፊ ኢንዱስትሪ ነው የሚለው ሱብሃንአላህ አትራፊ የሆነ አንድ ኢንዱስትሪ ነው አሁን በአለማችን ላይ በየሰከንዱ እስኪ አንዳንድ ዳታዎችን ላጋራችሁ እርቃናቸውን የሆኑ ፊልሞችና ዝሙት ሲፈጽሙ አላግባብ አልባሌ የሆኑ ወጣቱን ወደ መጥፎ ስሜት ሊያደርሱ የሚችሉ መጥፎ ፊልሞችና ፎቶግራፎች በየሰከንዱ $3,075 ወጪ ይደረግባቸዋል የሰው ልጅ ይገዛል $3,075 በየቀኑ ወጪ ይደረጋል 35000 ብር አካባቢ ማለት ነው ገባችሁ በየሰከንዱ 35000 ብር ወጪ የሚሆነው ለምንድን ነው ለነኚህ ፊልሞች ነው በየሰከንዱ 28258 ሰዎች ኢንተርኔት ላይ ቁጭ ብለው እነኚህን ጸያፍ ፊልሞች ያያሉ 28258 ሰዎች በየ39 ሰከንዱ አሜሪካ ውስጥ አዳዲስ ፊልሞች ይፈጠራሉ በየ39 ሰከንዱ አዳዲስ ፖርኖግራፊክ ፊልሞች ይፈጠራሉ በዌብሳይት ደረጃ በድህረ ገጽ ደረጃ 4.2 ሚሊዮን ድህረ ገጾች ዌብሳይቶች አሉ የዚህ ለዚህ ዓላማ የሚሆኑ ማለት በአጠቃላይ እነኚህ ዌብሳይቶች የያዙት ገጽ ብዛት 420 ሚሊዮን ነው በዓለም ላይ ከሚጻጻፏቸው ሰዎች ኢሜል ከሚደራረጓቸው ለቢዝነስ ለተለያዩ ጉዳዮች ከሚደረጉ ኢሜሎች 25% ኢሜል ፖርኖግራፊ ነው ጸያፍ የሆነ ከስነ ምግባር ውጭ የሆኑ ፊልሞችና ፎቶግራፎች ናቸው የሚሰራጩት በአጠቃላይ በ2006 እንደ አውሮፓ አቆጣጠር በዚህ ኢንዱስትሪ የሴት ልጅ ገላ በሚሸበችም ማለት የሴት ልጅ ሰውነት በሚሸጥ ጸያፍ ኢንዱስትሪ 97 ቢሊየን $60 ሚሊዮን ገቢ ተገኝቷል 97 ቢሊየን ነው ያልኳችሁ ያለሁት 97 ቢሊየን $60 ሚሊዮን በ2006 ብቻ የተገኘ ገቢ ነው የሰው ልጆችን ሞራል በመግደል ሀብት የሚያካብቱ ሰዎች አሉ ተግባብተናል ማሻአላህ ቁጭ ብሎ ይመለከታል ሞራሉ ይገደላል አኽላቁ ይሞታል ነገ ወደ ዚና ይሄዳል እሱ ይሞታል እዛ ግን አትራፊ ድርጅቶች አሉ ምን ያክል አተረፉ 97 ቢሊዮን ዶላር ይህ ትርፍ ይህ ሬቨኑ ማለት ነው ይህ ገቢ በቴክኖሎጂ ከፍተኛ የሚባሉ 8 ድርጅቶች ዓለም ላይ የሚገኙ
ዓለም አቀፍ ትልልቅ ድርጅቶች 8 ድርጅቶች ጠቅላላ ገበያቸው ሲደመር ይሄን ያክል አይሆንም ማን መሰሏችሁ ማይክሮሶፍት ጎግል አማዞን ኢቤይ ያሆ አፕል ኔትፍሊክስ እና አርድሊንክ እነኚህ 8 ትልልቅ የቴክኖሎጂ ድርጅቶች ናቸው ዓለም ላይ የሚገኙ እነ ጎግል ያሆ ታቋቸው አላችሁላችሁ የነኚህ ገቢ ተደምሮ ጸያፍ ነገር ተሽጦ ከሚገኘው ገቢ አይደርስም ታቃላችሁ ማይክሮሶፍት ማሻአላ يعني ዊንዶውስ አዳዲስ ላውንች ያደርጋል አለ እንዴ እ የተለያየ ኮምፒውተሮች ይሸጣል ብዙ በጣም ብዙ ስራ ነው የሚሰራው ማይክሮሶፍት ብቻ እንኳን እና ጎግል እና ያሆ እና አርድሊንክ ምናምን ተዋቸው በጣም ትልልቅ ድርጅቶች ናቸው እነኚህ ገበያቸው ተደምሮ የፖርኖግራፊን ገበ አይደርስበትም حتى يعلنوا بها حتى يعلنوا بها اسكم يا وجود درس عوجوا الا فشى فيهم الطاعون طاعون اهون يتبابالنو عينت كباد بشتاوچ بسو لجل اي مسفن جمرو قدم من البات ياياچوت بيكتشر دغمو يزغننال الله مدي ها ምንም አይነት የህክምና መፍትሄ ሊገኝላቸው የማይችሉ ቁስሎችን እንኳን የሰው ልጅ ገላ ላይ ይወጣሉ ሱብሃንአላህ መጨረሻ ስቴጅ ላይ ሲደርሱ እነኚህ ሰዎች ያ አይነት ተመልከቱ ወንድሞቼ እህቶቼ እቺ ርካታ እቺ ደስታ የሰከንድ ነች የሰከንዶች ደስታ ዘላለማዊ የሆነ ቅጣት በዚች ምድር እስከ ሞት መጨረሻ ድረስ ከዛ በኋላ ደግሞ አኺራ ላይ يا الله مغفرة قال تغني بس تكر زنا يسر راسه ولا غني ميشلون قطعت لهم الله يقطعوا على المال يهن قدي كباد نجر باتك علي تقل لما أدرك الحضارات كلها سقطت بسقوط أخلاقها من يوم سلطاني كل ما يسولي سلطاني وجه يودكوت أخلاق بمودك أخلاق أتشو يتبلاشنو ودودكت يامر يهدوت በተለይ የሴት ልጅ ከራማ የሴት ልጅ ክብር የሚያዋርድ ስራ መስራት ሲጀምሩ ሴት ልጅ አሁን ያለንበት አይነት ዘመን ላይ ሁሉም ስልጣኔዎች እየወደቁ የመጡት ከፋህሻ ጋር በተያያዘ ነው አላህ ያጠፋቸው ሐዲሰቱ عجيبة عند አስገራሚ ክስተት አለ በነብዩ አለይሂ ሰላቱ ወሰለም ጊዜ የተከሰተ ግን አስተማሪ ስለሆነ ማንሳት አለብኝ ኢንሻአላህ ከዚና ጋር የተያዘ ነው አንድ ወጣት ወደ ነብዩ አለይሂ ሰላቱ ወሰለም መጣና ያ ረሱላህ አላቸው አለይሂ ሰላቱ ወሰለም ዚና ፍቀዱልኝ አላቸው አ አሁንኛ ብንባል ነው አው ቢላሂ አ እንትናችን ሪስፖንሳችን ከባድ ነው የሚሆነው አለም እንዴ እንዴት ፍቀዱልኝ ትላለህ ነው የምንለው ነብዩ አለይሂ ሰላቱ ወሰለም ቀረብ አደረጉትና هل ترضاه لأمك قالت زينان لناته تودوا الله اندي لا يا رسول الله الفلقم يا رسول الله هل ترضاه لابنتك للجي يستودوا الله اندي لسيت لجي اهنم زقننا ونا لا يا رسول الله هل ترضاه لعمتك لخالتك لأختك يا رسول الله صلى الله عليه وسلم زمدو تشمبمون وتأكسوا اللت لا يا رسول لا يا رسول الله يا له ملس ستة ما جرشا رسول صلى الله عليه وسلم نالوت وكذلك الناس لا يرضونه لأهلهم سلازي سوتشمكو انت دين دزغننه سوتشمكو اندي فصم باچو ببيت سوتشاچو لا يودتم مالوت رسول الله صلى الله عليه وسلم اي صحابه من هلال ود رسول عليه الصلاه والسلام سغبا كزينا يبلطه مودو نغر قال نبرم كساچو سوتا دمو كزينا يبلطه يمطلاو نغر قال نبرم هلال شوف العلاج النبوي نبي عليه الصلاه والسلام انديت ادرغو مفتيه اند سطوت معناته وده اسلامي مفتيه وسنمتا انغدي اتش اي في مندنو ميلون ايتنال يا درس يا اللهون غودات ايتنال مكنياتوچون ايتنال اهون دغمو ان شاء الله مندنو مفتيه اسلامنا مياقربو مفتيه مندنو يمجمراو تقوانا التقوى اللهن مفرات الله سبحانه وتعالى مفرات
الله سبحانه وتعالى المفرات مالت الله عز وجل فطاري نبي كامن كيسون تزاز ماكبر اللبين يسون رزق يبلاو بسو غزات است ينور اخرا يالبين السون لامس الچلم سميتي يمفلغو ليلا انكو بيهون سميتين لسو تزاز اسغزالو تقوى سيدنا عمر بن الخطاب رضي الله عنه سله تقوى تتايكو مندنا يالوت شوك ببزابت منجد لا هيده تاوك اللهن وي او من يتليه تنقاكي ادركه قالوا تياكياچون شوك انداي وغان تطنقكي مرامر جمرك شوك يللبتن بوتا يمرتك سيدنا عمر بن الخطاب رضي الله عنه من قالوا تقوى مالت يا نو حرام نغروچن الله يكلكلاچون نغروچ ساينكونا سايرغتو سايتلالفو حلال نطبقو منور مالت نو تقوى تلكم مفتاح السنة كتقوى قرب التيازة الله سبحانه وتعالى عند سورة راسنا سجلو سورة يوسف كعفة الله انفرتو كحرام انديت مدان اندال لبن يميستمر تلك استماري مئراف الله سبحانه وتعالى قرآن لا وردوال سورة يوسف يا يوسف تارك رجمنو على كل حال امرأة العزيز ساتشو يا اللبات سيت نبي الله يوسف عليه السلام لزينا فلقت شاشا وغلقت الأبواب نملو الله سبحانه وتعالى بروت بملك ولا اللفج ها ما أني يقول لفو السوان تقول لفي لب بلو وقالت هيت لك إهو تزقاجت شلها اللو نالن قال معاذ الله هنا بوينت زيلاين نتب زيلاين معاذ الله بأ الله تبك عنه يا نبي الله يوسف من لاش من نبر إنيا أهون زينان فلقنا ويهدنا الله يتبك عنه ما أنه هيدو ميان ناقر وندو ما أنه هيدو ولو بناقر السو يهدنا ميادرقو نبي الله يوسف عليه السلام السوامتا بروان زقاقتا تكواكولا تكون جاجتا هاي تلك ستلاتشو معاذ الله تلك استماري نقر معاذ الله هلي وستاتشن وستكاليلا انور قال لنا عندك تكواكولا من قدلاي من اسكرت لبسا اركانوان هنا يمتير سيت ياو يا نبي الله يوسف اين اترينو معاذ الله با الله اتبك عنه عينين مكلل على اللبي وقل للمؤمنين يغضوا من أبصارهم ويحفظوا فروجهم عين ودتاج زكزك ما أدرك مكلل يسفل لقال دبداب بيلي سافل لن يشيلي هنال بعين تكشالي الدرق لن يشيلي هنال وطاتنا نار اللي مني بقلت سمن نقاقر على اللبي بتعام بزوائنة نقروت شان النني نقروت شلو يا يوسف تاريك وستاتشن كالا معاذ الله نلالن بأ الله نتبك علن كان دزي عينة نقر okay. ليلو تاريك اندى مسالي مانسات مفلقو محمد المسكي يبالي نبران دو التات تاريكنا يو التات تنش سوكي زو يمين كساكس والتات نبري لالو عنديت كونجو سيت فلقة چوننا نا لغزاه فلقة بلا بيتو وستاس قبات چوننا برق اللفا لك اندى امرأة العزيز من عليكم هاي تلك ايو تزقاج تشلا هلو هالكم اي محمد يتبالي وطات من دنيا درقو تنش قزي سيچن يانچين يمسل قنجو بزي ونيت علي وني عبرش مهون يلبن يمنا فكاجي اللين شاور لو سد بلو شنت بيت استقبا يلال شنت بيت استقبانا يسوچين اين مدر سونتون تلك اللقو كذا بحالا ايهو متاهو اللي شالات تلال الريبلا كبيت عبار رجو اركانون نبر يا الله هلا كسوتش عين هلو سترين يالا دعاء درقة فاستجاب الله دعاء الله استجابة درقة اللي تدعون بيتو سكي قباد رسمان مالا يوم يام بتشار اللم الله يعنن يسو عين مدر ودا منك ايرا اللت ودا مسك شتاك ايرا اللت اسكمي موت درس شتاو
مسك مسك يشت نبر يلالو محمد المسكي تبلو تسيما الله سبحانه وتعالى ودسو سنكر يسون تزاز تكباراوي لما درك سننك ساكس الله رداتاون كله كس كنيا غا يدرك لنا وطاتوچنن ብዙ ፈተና ሊኖርብን ይችላል እነኛም ፈተናዎች ባለፈን ቁጥር ግን አላህ የበለጠ ያቀረበን ይመጣል